ክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። እንግዲህ ወንድማችን ዝማሬ መላእክት ያሰማልን። አሁን እግዚአብሔር ቢፈቅድ ባለፈው ሳምንት ጀምረው ነው የነበረ ትምህርታችንን እግዚአብሔር ያስተምረናል። በዚህ ትምህርት ውስጥ በተለይ የምንማረው ባለፈው ሳምንት ከኔ ጋር የነበራችሁ እውነተኛ የክርስቶስ ተከታይ ማን ነው? እኔ እውነተኛ የክርስቶስ ተከታይ ነኝ ወይ በሚል ርዕስ ተምረን ነበር። እግዚአብሔር አስተምሮን ነበር። ያንኑ ትምህርት ዛሬ ቀጣዩን ክፍል እንማራለን። የአባቶቻችን አምላክ እግዚአብሔር ምድራዊ ያልሆነ ሰማያዊ ምስጢሩን እሱ ያድለን። እንግዲህ ባለፈው ሳምንት እኔ ጥሩ ሰው ነኝ ወይ ብለን አነሳንና እኔ ጥሩ ሰው ነኝ ወይ፣ እኔ እውነተኛ የክርስቶስ ተከታይ ነኝ ወይ፣ ክርስቲያን ከሆን እውነተኛ የክርስቶስ ተከታይ ነኝ ወይ፣ በእውነት እኔ ክርስቲያን ነኝ ወይ፣ የክርስቶስ ደቀ መዝሙር ነኝ ወይ ብለን ባለፈው ሳምንት ጀመርን እና ባለፈው ሳምንት በተለይ በዚህ ጉዳይ ላይ እኔ ጥሩ ሰው ነኝ ወይ፣ ሰው ራሱን መጠየቅ ያለበት ይሄ ነው። ይገርማችኋል፣ ሰው ራሱን ጠይቆ የዚህን መልስ መልሶ ይህንን ነገር ደግሞ አስተካክሎ የሚኖር ከሆነ እውነተኛ እግዚአብሔር ሰው ይሆናል። እኔ ጥሩ ሰው ነኝ ወይ? ጥሩ ለማ? እኔ ለቤተሰቦቼ ጥሩ ሰው ነኝ ወይ? እኔ ለትዳሬ ጥሩ ሰው ነኝ ወይ? እኔ ለጎረቤቶቼ ጥሩ ሰው ነኝ ወይ? እኔ ለቤተ ክርስቲያኔ ጥሩ ሰው ነኝ ወይ? እኔ ለስራ ባልደረቦቼ ጥሩ ሰው ነኝ ወይ ብሎ ሰው ጠይቆ ወንድሞቼ እህቶቼ ራሱን መርምሮ ያስተካከለ ሰው እሱ እውነተኛ የእግዚአብሔር ሰው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ጥሩ ነው። ስለዚህ የክርስቶስ ተከታዮች ጥሩ ሊሆኑ ይጠበቅባቸዋል። አያችሁ ምን አለ መድኃኔዓለም? መድኃኔዓለም ክርስቶስን አንስተን መድኃኔዓለም ክርስቶስ መሪያችን ነው አለ። አያችሁ እሱ መሪያችን ሆነና እኛ ተከታዮቹ ሆንን። እሱ እረኛችን ሆነና እኛ በጎቹ ሆንን። ስለዚህ መሪውን የማይመስል ተከታይ ልክ አይደለም። ለዚህ ነው ራሳችንን ዛሬ ቆም ብለን ለአፍታ አንዳንድ ጊዜ ወስዶ ራስን ይሄ ሰልፍ አሴስመንት ራስን አሴስ የማድረግ ራስን መፈተሽ ጥሩ ነው። ወንድሞቼ ጥሩ ሰው ነኝ እኔ? ለባለቤቴ ጥሩ ሰው ነኝ? ለልጆቼ ጥሩ ሰው ነኝ? ለዘመዶቼ ጥሩ ሰው ነኝ? ወንድሞቼ መሄዳችን አይቀር የተጠራንበትን እንዳንረሳ። እናንተ ኑና ተከተሉኝ አለ መድኃኔዓለም ብለን ጀመርን። ሐዋርያትን ስጠራቸው ኑ ተከተሉኝ አላቸው። ስራቸውን ጥለው ተከተሉት። በዚህም ምክንያት ሐዋርያት የክርስቶስ ተከታዮች ይባሉ ነበረ። የክርስቶስ ደቀ መዛሙርት ይባሉ ነበረ። ደቀ መዝሙር ማለት ወንድሞች ተማሪ ማለት ነው። እሱ አስተማሪ ሆነው የእሱ ተከታዮች ተማሪዎቹ ተባሉ፣ ደቀ መዛሙርት ተባሉ። ስለዚህ እኛም እኔና እናንተ እግዚአብሔር መንፈስ ቅዱስ የሚጠይቀን እናንተ ልጆቼ የክርስቶስ ተከታዮች ናችሁ ወይ ነው የሚለን። አያችሁ መሪውን የማይከተል ሰው አመፀኛ ሰው ነው ብለናል። በራሱ መንገድ የሚሄድ ነው ብለናል። ይቻላል በራሱ መንገድ መሄድ፣ ግን ችግሩ ምንድን ነው? መድኃኒታችን ኢየሱስ ክርስቶስ የሚወስደን መንገድ መንግስተ እግዚአብሔር የሚያደርሰን መንገድ ነው። ወደ እግዚአብሔር አብ የሚወስደን መንገድ ነው። ነገር ግን በእሱ መንገድ አልሄድም ያለ ሰው በራሱ መንገድ መሄድ ይችላል፣ ግን የእሱ መንገድ መንግስተ እግዚአብሔርን አይወስደውም። ለዚህ ነው ቆም ብለን እኔ ጥሩ ሰው ነኝ ወይ፣ እኔ እውነተኛ ክርስቲያን ነኝ ወይ ብለን ራሳችን መጠየቅ። ይገርማችኋል፣ ይህንን ጠይቀን ካስተካከል በምድርም በሰማይ እንጠቀማለን። በስራ ቦታችን ለምሳሌ እኔ ጥሩ ሰው ነኝ አብረውኝ ከሚሰሩ ሰዎች ጋር? Am I trying my best to be nice? ጥሩ ለመሆን ግርማቸው ይጠቅማል። በምድርም ይጠቅማል፣ በሰማይም ይጠቅማል። ሐሳባችን ቀን። ስለዚህ ነው ይሄ ትምህርት ሲያዩት ቤዚክ ትምህርት ነው፣ ግን ጠቃሚ ነገር ነው። ስለዚህ እኔ ጥሩ ሰው ነኝን ብሎ ሰው ራሱን መጠየቅ አለበት። እንግዲህ በተለይ ደግሞ ምን አልን? እኛ መሪያችንን ነው የምንከተለው። መሪያችን መድኃኔዓለም ነው። እሱ በምድር ሲኖር ጥሩ ነበር። መድኃኒታችን ኢየሱስ ክርስቶስ በምድር ሲኖር ጥሩ ያደረጉት የተመላለሰው በፍቅር ሕይወት ነበረ። ይገርም። ስለዚህ የክርስቶስ ተከታዮች ወንድሞቼ በፍቅር መመላለስ አለብን። እግዚአብሔር መንፈስ ቅዱስ ልጆቼ በፍቅር ተመላለሱ ይለናል ዛሬ ጠዋት።
ከቤተሰቦቻችሁ ጋር በፍቅር ተመላለሱ። ከጎረቤቶቻችሁ ጋር በፍቅር ተመላለሱ። እናንተ እኮ የክርስቶስ ተከታዮች ናችሁ። እሱ በፍቅር ሄደ፣ ሐዋርያት በእሱ እግር ሄዱ፣ በፍቅር ተመላለሱ። ጻድቃን ሰማዕታት በእሱ እግር ሄዱ፣ በፍቅር ተመላለሱ። እናንተ ልጆቼ ክርስቲያኖች ሆይ በፍቅር ተመላለሱ ይለናል። በጽድቅ መንገድ ተመላለሱ፣ በቅድስና መንገድ ተመላለሱ። ያ መንገድ ነው የተከታይነት መንገድ፣ የጽድቅ መንገድ። በፍቅር ስንመላለስ እውነተኛ የክርስቶስ ተከታዮች ነን ወንድሞቼ። በተቃራኒው ግን አይ እኔ በክርስቶስ መንገድ አልሄድም ካል አመፃ ማድረግ ነው። አመፃ ማለት ይሄ ሪቢሊየስ የምንለው ነው በእንግሊዝኛው። አመፃ ማለት ኃጢአት ማለት ነው። አዳምና ሔዋን ይሄንን አትብሉ ይሄንን አታድርጉ ተባለው፣ አመፁ። ፍሩቱ እኮ አይደለም የበሉት ምግብ እኮ አይደለም እነሱን ኃጢአተኛ ያደረጋቸው፣ እግዚአብሔር ሂዱ ባላቸው መንገድ ባለመሄዳቸው ነው። እኛም እንደ ክርስቶስ መንገድ ካልሄድን ወንድሞች፣ እንደ ክርስቶስ መንገድ ካልሄድን አመፀኞች ነን። አመፀኛ ደግሞ የእግዚአብሔርን መንግስት አይወርስም ይላል። ስለዚህ ያነሳነው ባለፈው ሳምንት እውነተኛ የክርስቶስ ተከታዮች ነን ወይ ነው። እውነተኛ የክርስቶስ ተከታዮች ባህሪያት አላቸው። ልክ እንደ አባታቸው እንደ ክርስቶስ እሱ በምድር ሲመላለስ በፍቅር መንገድ ሄደ፣ ሁሉን ወደደ፣ ጠላቶቹን ጭምር። ይሄ ብቻ አይደለም፣ እሱ በምድር ሲመላለስ ፍጹም ታዛዥ ሆነ ለአባቱ ለእግዚአብሔር እስከ ሞት ድረስ። ይሄ ብቻ አይደለም፣ እሱ በምድር ላይ ቅዱስና ንጹህ ሆኖ ኖረ። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሆኖ አለም። ወንድሞች፣ ለዚህ ነው ይህን ትምህርት ያስፈለገበት ምክንያት። ስለዚህ የክርስቶስ ተከታይ ልክ እንደ መሪው የእሱ ተከታይ የሆንን እኛ በፍቅር ልንመላለስ ይገባል። ወንድሞች፣ ኤፌሶን ምዕራፍ 5ን አውጥተን ባለፈው አነበብን። በፍቅር ተመላለሱ። እንዲህ ከሆንን ጥሩ ሰዎች ነን። እንዲህ ከሆን እውነተኛ የክርስቶስ ተከታዮች ነን። በፍቅር ስንመላለስ፣ በቅድስና በንጽህና ህይወት ስንመላለስ ወንድሞቼ የክርስቶስ ተከታዮች ነን። አለበለዚያ የአመፃ ሰዎች ነን። አመፃ ደግሞ የትም አያደርስም። እንዳልኳችሁ በራስ መንገድ መሄድ ይቻላል፣ ግን መጨረሻው ሞት ነው። ለዚህ ነው ስለዚህ አንድ የክርስቶስ ተከታይ ባህሪያቱ በፍቅር የሚመላለስ ሰው፣ በቅድስና ንጽህና የሚመላለስ ሰው፣ እንደ አምላኩ ፍጹም ታዛዥ የሆነ እሱ እኮ እስከ መስቀል ድረስ እስከ ሞት ድረስ ለአባቱ ታዘዘ። ይህንን ብለን ተመለከትን ባለፈው ሰሞን። አብረን ያያያዝነው ቅድም ያልኩት ይሄ ክርስቶስን የማይከተል ሰው በራሱ መንገድ የሚሄድ ነው። በራሱ መንገድ ደግሞ የሚሄድ ሰው ክርስቲያን ነኝ ሊል ይችላል፣ መስቀል ሊያንጠለጥል ይችላል፣ እሁድ ቤተ ክርስቲያን ሊሄድ ይችላል፣ ሊቀድስ ይችላል፣ ሊያስተምር ይችላል፣ ሊዘምር ይችላል። ግን አመፀኛ ሰው ለምን? በፍቅር ካልተመላለሰ። መቀደሳችን ጥቅም የለውም በፍቅር ህይወት ከሌለን። መርዞች ሆነን የምንቀድስ ሰዎች አለ። ራሳችንን ማድረቅ ለመለማመድ መሞከር፣ ይሄ በአንድ ጊዜ የሚሆን ነገር አይደለም። ግን ፍላጎቱ አለን ወይ? ክርስቲያን ሆነን በፍቅር ለመሄድ እንሞክራለን ወይ እኮ ነው ጥያቄው። በቅድስና በንጽህና እንሄዳለን ወይ ነው ጥያቄው። ለመታዘዝ እንሞክራለን ወይ ነው ጥያቄው። በአንድ ጊዜ የሚመጣ ነገር አይደለም። ኃጢአትን በአንድ ጊዜ አልተለማመን ነው። ስለዚህ ያንን ካላደረግን በአመፃ ህይወት ውስጥ አለን። በአመፃ ህይወት ውስጥ ሆነን ወንድሞቼ፣ ካህን ብንሆን፣ ዲያቆን ብንሆን፣ አገልጋይ ብንሆን፣ ሌላው ቀርቶ ስጋችንን አሳልፈን እስከ መስጠት ብንደርስ ዋጋ የለውም። ለዚህ እኮ ነው ፍቅር የሌለው ህይወት ትልቅ እምነት እንኳን የሚኖረው ዋጋ የለውም ይላል መጽሐፍ ቅዱስ። ለዚህ ነው የክርስቶስ ተከታይ ባህሪው የፍቅር ህይወት ነው። እለት እለት በፍቅር መሄድ፣ ችን ፍቅርን ጽፎ እኔ ጥሩ ሰው ነኝ፣ እኔ ሰው ወዳለሁ፣ ቤተሰቦችን ወዳለሁ። ረጋ ማለት እኮ ነው ወንድሞች። ትንሽ ረጋ ትንሽ ረጋ ካል ራሳችን እናያለን። ረጋ ብሎ አይ ባለፈው ዘመን አልወደድኳቸውም ቤተሰቦችን፣ የመስሪያ ቤት ሰዎችም ላይ ጥሩ ሰው አልሆንኩም፣ ስለዚህ እኔ ጥሩ ሰው መሆን አለብኝ ብለን ቆም ብለን ከራሳችን እንጀምራለን። ለልጆቼ እኔ ጥሩ ሰው አልሆንኩም ብዬ ለሚትራይ ጥሩ ልሆንላቸው እስቲ ዛሬ። ዋንዴ አቴታይም ወንድሞች፣ በአንድ አይመጣም። እስቲ ዛሬ ጠዋት ስትነሱ ጸሎት አድርጋችሁ እግዚአብሔር ሆይ እስቲ ዛሬ በፍቅርህ ልመላለስ፣ እግዚአብሔር ሰዎችን ልውደድ፣ አንተ እንደወደድክ እኔም ልውደድ፣ ራሱ እግዚአብሔርን እስቲ ልውደደው፣ በእሱ አምሳይ የተፈጠሩ ሰዎችን እስቲ ዛሬ ልውደድ ብለን ዋንዴ አቴታይም ገብቷችኋል? ዛሬ ላድርግ ብለን ስንጀምረው እግዚአብሔር ይረዳናል። በዚያን ጊዜ በፍቅር ስንመላለስ ወንድሞቼ የክርስቶስ እውነተኛ ተከታዮች ክርስቲያኖች እንባላለን። አለበለዚያን ድካም ነው፣
አያችሁ፣ ሰውን ልናታልል እንችላለን፣ እግዚአብሔርን ማታለል አይቻልም። አያችሁ፣ ስለዚህ እውነተኛ ሰዎች፣ ጥሩ ሰዎች ለመሆን መሞከር አለብን። አመፀኞች መሆን የለብንም ብለናል። በተለይ ይህን ትምህርት ስናነሳ እግዚአብሔር ዓላማው በዚህ ትምህርት ውስጥ እውነተኛ የክርስቶስ ተከታዮች እንደማ እንደ ሐዋርያት፣ እንደ ነቢያት፣ እንደ ጻድቃን፣ እንደ ሰማይታት እውነተኛ ሰዎች እነሱ እኮ የፍቅር ህይወት መመላለስ ብቻ አይደሉም እኮ፣ ፍጹም መታዘዝ ብቻ አምላካቸውን መሰሉ እኮ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በህይወታቸው አምላካቸውን መሰሉ። ወንድሞች ያን ህይወት ነው መለማመድ። እነሱ እንደነሱ እንኳን ባንሞት ሲምፕል ቲንግ ሌት አስ ትራይ ቱ ቢ ናይስ፣ ጥሩ ሰው ለመሆን እስቲ ለቤተሰቦቻችን፣ ለጎረቤቶቻችን ጥሩ ሰው ለመሆን እንሞክር እስቲ። ቤተ ክርስቲያን አብረናቸው የምናገለግል ወንድሞቻችን፣ አሁን እኮ የሚያሳፍር ነው። ይህ መዓት እኮ የወረደብን በሀገራችን በዓለማችን ላይ እኮ የወረደው በውሸት እኮ ነው የምናገለግለው። ሰዎችን ሌላ ነገር ብለን እኛ እኮ ተጣልተን የምንቀድስ ሰዎች ነን። ተጣልተን እኮ የምንቆርብ ሰዎች እኮ ነን። እግዚአብሔርን ሳይሆን እኮ ገንዘብ የምናመልክ ሰዎች ነን። እኛ አገልጋዮች እኮ ነን እኮ ወንድሞቼ። ግድ የለም የአገልጋዮችን ተው፣ ሁሉ ሰው እንደ ስራው ያገኛል። ግን እኔና እናንተን እግዚአብሔር ምን ይለናል? ልጆቼ ጥሩ ሰው ሁኑ። ጠራኋችሁ ተከታዮች እንድትሆኑ፣ ልክ እንደ ሐዋርያት ጠራኋችሁ ደቀ መዛሙርቴ እንድትሆኑ እግዚአብሔር የሚለን። ስለዚህ እናንተ ለጠራችሁት ዓላማ ለጠራኋችሁ ዓላማ ሁኑ፣ በፍቅር ተመላለሱ ይለናል። ኢዛ ኢዚ ዲድ አይ ሰይ ኢት ኢዚ? ቀላል ነገር ነው አላልኩም? ለዚህ ነው ቴክ ኢት ዋን ዴይ አት ታይም። በቃ ዛሬ ጠዋት እስቲ ዛሬ እዚህ መስሪያ ቤቴ እዚህ ስራ ቦታ ላይ ጥሩ ሰው ልሁን፣ ለኮወርከሮቼ አብረውኝ ለሚሰሩት ሰዎች እስቲ ለባለቤቴ ጥሩ ሰው ልሁንላት ብለን ስንል ጥሩ የክርስቲያን ተከታይ የክርስቶስ ተከታይ እንሆናለን ማለት ነው። ስለዚህ የዚህ ትምህርት ዓላማ እውነተኛ የክርስቶስ ተከታይ እንድንሆን ለማሳሰብ ነው። ወንድሞቼ እውነተኛ የክርስቶስ ተከታይ እንድንሆን ለማሳሰብ ነው። ዳትስ ሌላ ዓላማ የለውም። እግዚአብሔር ምን ይለናል? መንፈስ ቅዱስ ወንድሞቼ እዛ ያላችሁ እዚህ ልጆቼ ወይ እውነተኛ የክርስቶስ ተከታይ ሁኑ፣ ደቀ መዛሙርት ሁኑ ይለናል። ዛሬ እንለወጥ እና አንዳንድ ሰው እንዴ ጥሩ ሰው መሆን እንዴት ይቻላል? የምንኖረው ጊንጥ በሆነ ዓለም ውስጥ አዎ፣ የምንኖረው ክፉ በሆነ ዓለም ውስጥ እባብ በበዛበት ዓለም ውስጥ እንዴት ነው? ወንድሜ አንድ ነገር ልንገርህ፣ መድኃኔዓለም ያለው በዓለም ስትኖሩ ፈተና አለባችሁ፣ እኔ ፈተናውን አሸንፍ ያለው እናንተን አሸንፉ። እኛን ጀምር እንጂ እሱ ያጸናናል፣ መድኃኔዓለም ያጸናናል። እባቡን በላውን ትሄዳለህ፣ ጊንጡን ትቀጠቅጠዋለህ። ያኩ ማለት ሊትራሊ በእባብ ላይ ትሄዳለህ ማለት አይደለም፣ በጊንጡ ላይ ትሄዳለህ አይደለም። ወንድሞቼ ግን ጊንጥ የሆነ ጎረቤትህን፣ ጊንጥ የሆነ ኮወርከርን፣ መስሪያ ቤትህ አብሮ የሚሰራውን እሱ ላይ እሱን ታሸንፈዋለህ። አንተ ግን በህይወት ክርስቶስን አንግሰው ወንድሞቼ። እኔና እናንተ ክርስቶስን በእውነት እናንግሰው በቤታችን በህይወታችን፣ የዚያን ጊዜ እውነተኛ የክርስቶስ ተከታይ እንሆናለን ብለን ባለፈው ሳምንት ተማር። ዛሬ ጥቂት ነገር ወስደን ጥቂት ጊዜ የምንወስደው እና የምናየው ብዙ ሰዓት አንወስድም። እኔ የክርስቶስ ተከታይ ለመሆን ምልክቱ ምንድን ነው? ራሳችን ለመጠየቅ ምልክቱ ምን እንደሆነ ታውቃላችሁ? ቀላል እኮ ነው። በፍቅር ህይወት እንሄዳለን። ሰው ቤተሰቦቻችን እንወዳለን፣ ልጆቻችን እንወዳለን፣ የቤተ ክርስቲያን ሰው እንወዳለን፣ አብረውን የሚሰሩ ሰዎችን እንወዳለን። አሩ ሪሊ ፖዚቲቭ ለመውደድ እንፈልጋለን። ፍቅር በአንድ ቀን አይመጣም። በነገራችን ላይ ለመውደድ እኮ በአንድ ቀን እንዴት አሉ ይመጣል? ፍቅር እኮ ስራ ይጠይቃል። አያችሁ? ስለዚህ ምልክቱ ምንድን ነው ብለን በፍቅር የመመላለስ ነው። ለእግዚአብሔር መታዘዝ፣ አርጉ ያለውን ማድረግ፣ አታድርጉ ያለንን አለማድረግ። ያ እኮ ነው የክርስቶስ ተከታይ ምልክቱ። ይታወቃል፣ ሰውም ያውቀዋል፣ እኛም እናውቀዋለን። ስለዚህ በፍቅር መመላለስ አንዱ እሱ ነው። ሌላው በራሳችን መንገድ አለመሄድ። እግዚአብሔር በዚህ መንገድ ሂዱ አለ። እኔን ተከተሉ፣ እኔ መሪያችሁ ነኝ፣ እኔ መሪ፣ እናንተ ተከታይ፣ እኔ መምህር፣ እናንተ ደቀ መዛሙርት፣ በዚህ ሂዱ አለ። አይ ብለን በዚህ ከሄድን ተከታዮች አይደለንም። ይሄ አመፃ ነው ብለናል። ምልክቱ እኮ እሱ ነው። በቃ እሱ አድርጎ ያለን ካላደረግን አመፀኞች ነን። አመፀኛ ደግሞ የእግዚአብሔርን መንግስት አይወርስም። ስለዚህ ምልክቱ የታወቀ ነው። በፍቅር መመላለስ፣ የእግዚአብሔርን ትእዛዝ ማክበር፣ በእውነተኛ ክርስቲያን ለመሆን መሞከር መሆን ባይቻል መሞከር
ገርማቸዋል። ከመሞከር ወደ መሆን ይመጣል። እና ይሄ ነው ሌላው አብረን ማየት ያለብን። አንድ ነገር ልንገራችሁ ወንድሞቼ፣ ይችን ምድር ከመልቀቃችን በፊት መሞት አይቀርም። ትልልቆቹ ሰዎች ሞተዋል፣ መሪዎች ሞተዋል፣ ሰው የሚያስፈሩ ሀብታሞች ሞተዋል፣ ቢሊዮነርስ ሞተዋል። እኔና እናንተ ምን ሞታለን? መሞት አይቀርም። ጥያቄው ግን ከመሞታችን በፊት እግዚአብሔር ወደ ምድር ሲያስቀምጠን በምድር ላይ ስሩ ያለንን ሚሽን አኩምፕለሽ አድርገናል ወይ? ተልኳችንን ተወጥተነዋል ወይ? ወንድሞቼ እግዚአብሔር ተልኮ ሰጥቶናል፣ ተልኮ አለን። ካልተረዳን ዛሬ ቆም ብለን ሌላውን ስራ ቆመን፣ ምክንያቱም ው በምንሰራው ስራ በመስሪያ ቤት ገብተን የምንሰራው ስራ ቤት መስራት ቢሆን ስራ መስራት ቢሆን ኢቨን ቤተሰብ ትዳር ቢሆን ምድራዊ ነገሮች ናቸው። እነዚህ ሁለተኛ ነገሮች ናቸው። ስለዚህ ወገኖቼ እኔና እናንተ በምድር እግዚአብሔር ሲያስቀምጠን እግዚአብሔር ዓላማ አለው። ያንን ዓላማ ተወጥተነዋል ወይ? ካላወቅ ነው ምን ይሆን ዓላማው? አንድ ነገር ብዙ ጊዜ ለክርስቲያኖች የምናገረው ነገር አለ። ይህንም ፔንታ ያላቸው ይህን እስክሪብቶ እስክሪብቶ ነች ቼኔ እስክሪብቶ ቼ እስክሪብቶ ዣት ሜደው ዓላማ አላት። የዚች እስክሪብቶ ዓላማ ወገኖቼ መጽሐፍ ነው፣ መጽሐፍ ነው። አንድ ቀን እቺ እስክሪብቶ ደርቃ አልጽፍም ብትለኝ፣ ዓላማዋን አልወጣም ብትለኝ፣ እዚህ ጋ እንደ ወርቅ አላስቀምጣት። ጌጥ ሊሆን አይችልም ወይ? እዚህ ጋ በቃ እዚህ ጋ ላደርገው አልችልም። ሉክ እዚህ ጋ እንደ ጌጥ አድርጌ እንደዚህ ልሄድ አልችልም። በቃ ዳትስ ናት ዘ ፐርፐስ። ስለዚህ ምን ትሆናለች? በዛን ሰዓት ለዓላማዋ ስላልሆነች ምን አደርጋታለሁ? እጥላታለሁ። ባለቤቴ ትመጣና ደግሞ ጥርቅ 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 ታደርግና ወደ እሳት ትልካለች። ዩ አንደርስታንድ ዋት አይ ሜንት? ይገባናል ወንድሞቼ። እኔና እናንተን መድኃኒዓለም በዚች ምድር ላይ ሲያስቀምጠን እንደዛው ዓላማ እንደዛው ፐርፐስ አለ። ያን ዓላማ ተወጥተነዋል። ካልተወጣን እግዚአብሔር መንፈስ ቅዱስ ዛሬ የሚናገረን እሱን ነው። ለዓላማ ኑሩ፣ የተፈጠራችሁበትን ዓላማ ወቁ፣ ለዛ ኑሩ ይለናል። ስለዚህ በምድር ላይ ስንኖር ወገኖች ተልኳችንን ተወጥተናል። መሞት አይቀርም፣ መጠራት አይቀርም። ትልልቆቹ ጀነራል ፎርድ አሁን አሜሪካን ሀገር ጀነራል ፎርድ ይሄ ፎርድ መኪና ባለቤት ማለት ነው። እነሱ ልኮ ሄዱ ጋር ቢሊየነርስ። በእኛ ሀገር ትልልቆቹ ጳጳሳትም በሉ ነገስታትም ሄዱ። ይቺ እስጢፋኖስም ትሄዳለች ነገ፣ አንተም ወንድሜ አንቺም እህቴ ትሄዳለች። በዛን ወቅት ግን በምድር ላይ እግዚአብሔር ያስቀመጠን ሳንሰራ ብንሄድ ሶሳድ በጣም ያሳዝናል። ለእግዚአብሔር ያሳዝናል፣ ለእኛ ያሳዝናል። ስለዚህ በምድር ላይ ያለው ተልኳችንን ፈልገን ወንድሞቼ በሱ መሄድ ነው። ምንድን ነው በምድር ላይ ተልኳችን ብለን ብንል፣ ቁጥር አንድ ተልኮ እንደው በሩጫኖችን የምናገረው ቁጥር አንድ ተልኮ እግዚአብሔር በምድር ላይ ሲያስቀምጠን የእግዚአብሔር ሀሳብ ክብሩን እንድንገልጥ ነው። የሚገርማችሁ እኛ ለራሳችን አልተፈጠርንም፣ የተፈጠርነው ለክርስቶስ። እኛ በክርስቶስ ለክርስቶስ ተፈጠርን ይላል መጽሐፍ ቅዱስ። ለማ በክርስቶስ መፈጠራችን ሁሉ ሳያምናል፣ ግን ለእሱ መፈጠሩን አያምንም። ለራሱ የተፈጠረ ይመስል ለራሱ ነው የሚኖረው ሰው። ግን የሚገርማችሁ ወንድሞቼ እኔ እናንተ ለክርስቶስ ነው የተፈጠርነው። ባሪያ ለጌታው እንደሚኖር እኛ ለጌታችን እንኖርለት፣ ለሞተልን ለጌታችን እኛ ግን እንኖርለት። የእግዚአብሔር ሀሳብ እሱ ነው በምድር ሲያስቀምጠን፣ አዎ ለክርስቶስ እንድንኖር ክብሩን እንድንገልጥ። ወንድሞቼ በምንችለው መጠን ዓለሙ አይመችም፣ ግን ክብሩን እንግለጥ። እኛ በታሪክ ባገኘነው አጋጣማ ክብሩን እንግለጥ። ሌላው አንድ ነገር ልንገራችሁ፣ ሌላው እንኳን ይቅር፣ አንድ ሲምፕል ነገር እግዚአብሔርን በህይወታችን በብዙ መልክ እንገልጸዋለን፣ በብዙ መልክ እንገልጸዋለን። ኤ ሲምፕል ቲንግ፣ ለምሳሌ እዚህ ፊት ለፊት የምታዩት የመድኃኒዓለም ክርስቶስን ስነ ስዕሉን ትመለከታላችሁ። አንዳንድ ሰዎች ምን ፒስ ኦፍ ፔፐር ነው፣ ምን ዋጋ አለው፣ ምን ጥቅም አለው ይላሉ። ክብሩን እንደሚገልጽ ታውቃላችሁ። በቀደም ዕለት ስራ ቦታዬ አጋጣሚ ሆነና ዙሜ ተበላሽቶ ባክግራውንድ አልነበረውም። ስለዚህ ስብሰባ ነበረ። በስብሰባ በዙም ገባሁኝ። አጋጣሚ እናንተ የምትመለከቷቸውን እነዚህን ስነ ስዕል የክርስቶስን የእመቤታችንን ስዕል ፈረንጆቹ አዩት። በጣም የገረመኝ ነገር ነው። እኔ እንኳን አስቤዋለሁ። ትንሽ ነገር የእግዚአብሔርን ክብር ይገልጣል ስልህ ነው። ስማ፣ እሱን ያየ ሰው ይሄ እግዚአብሔር ሰው ነው ይላል። አንድ ክርስቶስን ያመልካል ይላል። አየኸው፣ በትንሽ ነገር በኋላ አንዲቷ ልጅ ደወለችልኝና ስብሰባው ካለቀ እስጢፋኖስ አለችኝ፣
በግድግዳ ላይ ያየሁት የክርስቶስና የእመቤታችንን ስዕል ወደድኩት። የዚህ ሀገር ነጭ ነች። በጣም ወደድኩት፣ በጣም ደስ አለኝ። እኔም እኔ ቤት ይህን ስዕል አስቀምጠዋለሁ አለችኝ። አየህ ወንድሜ፣ እኔ ያውቃል፣ ግን ትንሽ ነገር እንኳን የክርስቶስን ክብር ይገልጣል። በሕይወታችንማ ስንኖር እንደ ክርስቲያንማ ሲሄድ ስንት ሰዎችን በማረኩ ባንዲት ስዕል ለክርስቶስ አንድ ሰው ከማረኩ ወንድሞች፣ በሕይወታችን በፍቅር ስንመላለስ እንደ እግዚአብሔር ሐሳብ ስንመላለስ ብዙ ሰዎች መማረክ እንችላለን። ስለዚህ በምድር ላይ ተልኳችን ተፈጽመናል ወይ ብለን ስንል ምን ማለታችን መሰላችሁ? እኛ የተጠራነው ክብሩን እንድንገልጽ ነው፣ የእግዚአብሔርን ክብር። እኛ የተጠራነው በእሱ መንገድ እሱ በፍቅር እንደተመላለሰ እኛም በፍቅር እንድንመላለስ ነው የተጠራነው። ወንድሞቼ እኛ እኮ የተጠራንበት ብርሃንና ጨው እንድንሆን ነው። መድኃኒዓለም አለ፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ አለ። ወንድሞቼ ዓለሙ ጎምዛዛ ነው፣ ዓለሙን ታጣፍጣላችሁ ብሎ ነው ያስቀመጠን። አጣፍጠነዋል ወይስ እኛ ከዓለሙ ጋር ተከትለን መራራዎች ሆነናል? ከመራራው ዓለም ጋር ወንድሞቼ ምን ማለት ነው ትላላችሁ? ከባድ እኮ አይደለም። ለምሳሌ የሀገራችን ኤግዛምፕል ብሰጣችሁ ዘረኝነቱ በጣም የበዛ ነው። የጎሳው ነገር በጣም የበዛ ነው። ሰው ክርስቶስን ከማምለክ ይልቅ ካህን እንኳን ሆኖ ዘረኛ ሆኗል። ከማይጠፋው ከክርስቶስ ዘር የተወለደው ቄስ እንኳን ዘረኛ የሆነበት ዘመን ነው። መራራ ሆነ። ይሄ ካህን ዓለሙን እንዲያጣፍጥ ነበር የተጠራው። መራራ ግን ሆነ፣ እሱ ዘረኛ ሆነ። ከማይጠፋ ክርስቶስ የተወለደ ሰው መልሶ ዘረኛ ሲሆን ያሳዝናል። እናንተ እኮ የዓለም ጨው ናችሁ፣ ዓለሙን አጣፍጡ ተባለ። እኛ ግን መራራዎች፣ እናንተ የዓለም ብርሃን ናችሁ አለ። እኛ ጨለማ ሆነን ዓለሙ ድቅድቅ ጨለማ ሆነ። ወንድሞቼ ትረዱኛላችሁ? ጨለማ ሆነ። በዘረኝነት ህይወት የምንመላለስ ከሆነ በጥላቻ ህይወት ጨለማዎች ነን። ከዓለም በምንተለየ ግን ክርስቶስ ክርስቲያን ሲያደርገን ወንድሞቼ ብርሃን እንድንሆን ነበረ። ለሌሎች ፍቅርን ስናበራ ለሌሎች ወደ እሱ እንጠራቸው ነበረ። ተልኳችንን ፈጽመናል። እግዚአብሔር ዛሬ ሊጠራ ወገኖቼ፣ ተልኮችንን እንድንፈጽም ነበር እግዚአብሔር ይጠላል። በአጭሩ ራሳችንን መፈተሽ ያስፈልጋል። ተከታይ ነኝ? እውነተኛ ክርስቲያን ነኝ? እኔ እውነተኛ የክርስቶስ ደቀ መዝሙር ነኝ? ነገ እኮ በፊቱ መቅረባችን አይቀር። እስቲ ብዬ ይለኛል እኔ ምዛዝ ደርስ ተከታይ ነበርክ ወይስ ታስመስል ነበርክ? መስቀል አጥልቀህ ብቻ ነው የምትሄድ የነበረው ይለኛል። ወንድሞች ይላችኋል፣ እናንተንም እኔም ብቻ አይደለም። ለዚህ ነው ዛሬ ላይ ቆም ብለን ተከታይ መሆናችንን መፈተሽ አለብን። ምንፈትሽበት በፍቅር ከተመላለስን ተከታዮች ነን። አድርጎ ያለንን ካደረግን ተከታዮች ነን። ፍጹም ታዛዥ ከሆንን በቅድስና በንጽህና ይሄ የእግዚአብሔር ቤተ መቅደስ ነው ብለን አምነን በነገራችን ላይ ይሄ ክርስቶስ ቤተ መቅደስ ነው፣ እግዚአብሔር የሚኖርበት። ይህንን ማቆሸሽ በጣም ትልቅ ኃጢአት ነው። ለዚህ ነው ቅድስና ንጽህና የሚያስፈልገው። አንድ ምሳሌ ልስጣችሁ፣ ሰዓቴም የሮጠብኝ ነው። አንድ ምሳሌ ልስጣችሁ። ቤተ ክርስቲያን ስትሄዱ ደስ ይላችኋል፣ ደስ ይለናል አይደል? ግን አንድ ምሳሌ ልስጣችሁ። ይህን የምሰጣችሁ ይሄ የክርስቶስ ቤተ መቅደስ ነው። ከዛ የበለጠ በድንጋይ ከተሰራው በእንጨት ከተሰራው በቆርቆሮ ወይም በሳር ከተሰራው ቤት ይልቅ አእምሮ ከተሰራው ይልቅ ይሄኛው የክርስቶስ ቤተ መቅደስ ነው። ለዛ ትልቅ ጥንቃቄ እናደርጋለን፣ ይገባል። ማድረግ አለብን ለቤተ ክርስቲያን በንጽህና ልንይዘው። ውስጡ መዓዛው ራሱ ደስ ይላል። ግን አንድ ምሳሌ ልስጣችሁ። ቤተ ክርስቲያን ሄዳችሁ በዳርና በዳር በኩል ትልቅ የትራሽ የቆሻሻ ፕላስቲኮች ቁጭ ቁጭ የሚደረጉ ቤተክርስቲያን ውስጥ ነው የምላችሁ። እዚህ ጋር የትራሽ ካን፣ እዛ ጋር ቆሻሻ፣ እዛ ጋር ቆሻሻ እየታሰረ ቢቀመጥ እዛ ጸሎት ታደርጋላችሁ ወይስ ጥላችሁ ትወጣላችሁ? ቤተክርስቲያን ውስጥ ቆሻሻ ቢኖር በሚቀጥለው ሳምንት አንሄድ። እዛ ቤተክርስቲያን ቆሻሻ ነው። ምንም እንኳን የተቀመጥንበት ወንበር ወይም ቆመን የምንጸልይበት ቦታ ንጹህ ቢሆንና ዳርና ዳሩ ቆሻሻ ካለበት ወንድሞች፣ በሚቀጥለው ሳምንት እዛ ቤተ መቅደስ አንሄድ። ይሄ ማለት ነው እዚህ የክርስቶስ ቤተ መቅደስ ውስጥ ቆሻሻ ነገር ካደረግን ወንድሞቼ፣ ካረከስ ነው ይህን ቤተ መቅደስ እግዚአብሔር መንፈስ ቅዱስ እንዴት አድርጎ ይኖራል? እኛ እንኳን የጠላነውን ቤተ መቅደስ ቆሻሻ ስላለ ከጠላን ቤተ መቅደሱን
እግዚአብሔር ደግሞ እንዴት ይሄኮ ነው እግዚአብሔርን ቤተ መቅደስ ማቆሸሽ የለብንም። በንግግራችን እናቆሽሻለን ወንድሞቼ፣ በዝሙት እናቆሽሻለን፣ በማየት እናቆሽሻለን። ስለዚህ ወንድሞቼ ይሄ እግዚአብሔር ቤተ መቅደስ ነው። ስለዚህ አው በንጽህና በቅድስና ስንይዘው ሁለተኛ የክርስቶስ ተከታዮች ነን። ቀላል ነው አላልኩም። አው we just have to try እግዚአብሔር ደግሞ ይረዳናል። ቅዱሳን እኮ እንደዛ ነው ያደረጉት። ቀላል ለነሱ አው ለቅዱስ ጊዮርጊስ እኮ ቀላል ሆኖላቸው አይደለም። ስለዚህ ወገኖቼ የክርስቶስ ተከታይ ለመሆን እንዳልኳችሁ እነዚህ ነገሮች ማድረግ ይገባል። ትልቁ ነገር ማወቅ ያለብን እኛ ማን ነን? ክርስቲያን ነን ስንል እኛ ማን ነን? የእግዚአብሔር እኮ ልጆች ነን ማለት ነው። እግዚአብሔር እኮ ፍጹም ቅዱስና ንጹህ ነው። እንደዛው ከኛም ኤክስፔክቴሽኑ ንጹሃንና ቅዱሳን እንድንሆን እግዚአብሔር ይጠብቃል ይጠብቃል በምንችለው መጠን። አያችሁ? ስለዚህ እኛኮ በእግዚአብሔር ያለን ማንነታችን የማይጠፋ ይሄኮ የማይጠፋ ዘር እኮ ነው፣ ከእግዚአብሔር የተወለደው የማይሻር ሰው የማይወስደው የማይሞት ነው እኮ ከእግዚአብሔር ያገኘነው ልጅነት። አቤት ከእግዚአብሔር ያገኘነው ልጅነት ትረዱታላችሁ። አንዱኮ የጠፋነው እኮ ይሄንን ስለማንረዳ ከእግዚአብሔር ያገኘነው ልጅነታችን ይገርማችኋል፣ አይጠፋ፣ በቃ ፌዳ ያደርግም አይወሰድም። ስለዚህ እኛ በንስሐ ወደ እግዚአብሔር ስንመለስ በድያለሁ አባቴ፣ አጥፍቻለሁ፣ በራሴ ኖሬያለሁ፣ በቆሻሻ ህይወት ኖሬያለሁ፣ በፍቅር ህይወት አልተመላለስኩም፣ በአመጻ ኖሬያለሁ፣ ዛሬ ግን መጥቻለሁ ስንለው እግዚአብሔር ቅፍ አድርጎ ነው የሚቀበለን። እግዚአብሔር ይቀበለናል። የጠፋው ልጅ ምሳሌ አስቡት። አባቱን አሳዝኖ ሄዶ ነበረ። ገንዘቡን ከሴተኞች ጋር ከሴተኛ አዳሪዎች ጋር አጥፍቶት ነበረ። ግን አባቱ ሲመጣ ልጁ እንኳን ይቅርታ ጠይቃለሁ፣ እንደ ባሪያ ልሆን ይገባኛል እለዋለሁ፣ እንደ ልጅ አትቁጠረኝ ብሎ ቢል አባቱ ግን እድል እንኳን አልሰጠውም። ማለት እንዳይናገር አንጡለት፣ ለእግሩ መልካም ጫማ ይምጣ፣ ለጣቱ ወርቅ አንጡለት። እግዚአብሔር እኔና እናንተ ስንመለስ እንደዚህ ይቀበለናል። አያችሁ፣ እግዚአብሔር ይቀበለናል። ስለዚህ እኛ ትልቁ ነገር እኛ ማን ነን? እኛ እግዚአብሔር ልጆች ነን። እግዚአብሔር ደግሞ ማን ነው ብለን ብንል እግዚአብሔር ፍቅር ነው ይለዋል። አያችሁ እግዚአብሔር እኮ ይገርባችኋል፣ ፍቅር ነው። ለዚህ ነው በፍቅር መድኃኒዓለም የተመላለሰው። ለዚህ ነው እኛም እንደ መሪያችን መሄድና በፍቅር መመላለስ ያለብን። ታውቃላችሁ፣ እግዚአብሔር ፍቅር ነው። እግዚአብሔር የፍቅር ምንጭ ነው። ሶርሱም ደግሞ እኮ እሱ ነው። አያችሁ፣ እግዚአብሔር የፍቅርም ምንጩ እሱ ነው። ከእሱ ነው ያንን እኛ ራሳችን የምንቀዳው። ስለዚህ ወገኖቼ ራሳችንን ማንነታችንን እንወቅ። እኛ ምናምንቴዎች አይደለንም። እመን፣ በዚች ምድር ላይ ለ60 ለ70 ዓመት ልንኖር እንችላለን፣ ግን እኛ ምናምንቴዎች አይደለንም። እኛ የተወለድነው ከማይጠፋ ዘር ነው። እኛ የትልቁ የእግዚአብሔር ልጆች ነን። የትልቁ የእግዚአብሔር የፍቅር እግዚአብሔር ፍቅር የሆነው የእግዚአብሔር ልጆች ነን። እኛ በፍቅር ሕይወት ልንመላለስ ይገባል። ትራይት ዋን ዴይ አት አ ታይም። በቃ ለጎረቤት ሲምፕል ቢ ናይስ። ሞርጌጅን ክፈል እኮ የሚልህ የለም። የጎረቤትን እኮ ሬንት ክፈል አለ የተባልከው አይደለም እኮ። በዚህና በዚህ ያሉ ሰዎች እዚህ ጋር ጎረቤቴ በዛ ነው ያሉት፣ የእነሱን እኮ እዳ መክፈል አይደለም። ሲምፕል ቲንግ ትጀምራለህ። ሲምፕል ቀላል ነገሮች እዚች ጋር ነች ጉዳዩ። ለወጣለሁ ካልክ ትለወጣለህ። በእግዚአብሔር ደግሞ ሁሉ ይቻላል። አያችሁ፣ ስለዚህ አትርሱ። የክርስቶስ ተከታይ ማለት እንደ መሪው እንደ ክርስቶስ የሚኖር ማለት ነው። ክርስቶስ ያደረገውን የሚያደርግ በፍቅር ሄደሱ በፍቅር እንሄዳለን። ለአባቱ ፍጹም ታዛዥ ሆነ፣ እኛ ፍጹም ታዛዥ እንሆናለን። በቅድስና ኖረ፣ እኛም በቅድስና ነው። ይሄ ነው ክርስትና። እኔ ክርስቲያን ነኝ ወይ ብለን መመለስ ያለብን እንደ መሪያችን በመሪያችን ጎዳና ስንሄድ ነው። ቅድም እዚች ጋር አንድ ማጠናከሪያ ነገር ልስጥና በአንድ መዝሙር አብረን እንዘምራለን። በሁለተኛው በተለይ ደግሞ ክርስቶስን መከተል ዋጋ ያስከፍላል፣ እሱን እናያለን። ዋጋ ያስከፍላል፣ እንዲቀላለን እንደምናወራው አይደለም እንደምናወራው አይደለም። ግን ክርስቶስን እንድንከተል ለምን ተጠራን? እንግዲህ ቅድም እንዳልኳችሁ መድኃኔዓለም ስራውን ሲጀምር
እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ተከተሉኝ አላቸው። መረባቸውን ጥለው፣ ቤተሰቦቻቸውን ጥለው፣ ሚስቶቻቸውን ጥለው፣ ልጆቻቸውን ጭምር ጥለው ተከተሉት። ተከተሉኝ። ዛሬ መንፈስ ቅዱስ ልጆቼ ተከተሉኝ ይለናል። እንከተለዋለን? ሁሉን ጥለን እንከተለዋለን ወይስ ከአሸንክታባችን ጋር ነው የምንከተለው? ተከተሉኝ ይላል። አያችሁ፣ ክርስቶስ ግን ቅድም እንዳልኳችሁ እኛውን የተጠራንበት እንድንከተለው ክብሩን እንድንገልጽ ነው። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይለናል፣ እንዴት እንደተጠራን፣ ከጨለማው ዓለም እንዴት እንደወጣን፣ ከጨለማ ዓለም ወጥተን ብርሃን ለሌላው መሆን እንዳለብን ሲነግረን፣ ቅድም እንዳልኳችሁ የተጠራነው ጨውና ብርሃን እንድንሆን ነው። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ይለናል፣ ክርስቲያኖች ስንሆን ከጨለማው ዓለም የተጠራን፣ እናንተ ግን ከጨለማው ወደሚደነቅ ብርሃን የጠራችሁ። ማን የጠራን? እግዚአብሔር መድኃኔዓለም ጠራን። ክርስቲያን ሆንን። ክርስቲያን ስንሆን ብርሃን ለዓለሙ እንድናበራ ነው እንጂ ጨለማውን መልሰን ጨለማ ሆነን ዓለሙን ድቅድቅ ጨለማ እንድናደርገው አይደለም። በፍቅር ካልተመላለስን ድቅድቅ ጨለማ ውስጥ ነን። ዘረኞች ከሆንን ድቅድቅ ጨለማ ውስጥ ነን። ክርስቲያን ባንሆን ይሻለናል። አያችሁ ምን ይላል? እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለዩ ወገኖች ናችሁ። እኛ ይሄ ነን። እኛ ማንን ወንድሞች? በቃ ልብ ይሰብራል እኮ ማን እንደሆነን ሳናቅ ዛሬ ስንባላ። እኛ እኮ ክርስቲያን ሲባል እኮ እንደዚህ ነን። ማንን ወንድሞች? ይሄን ማወቅ ነው። ይሄን ያወቀ ደረጃውን ያወቀ ሰው የንጉሥ ልጅ ሆኖ አመድ ላይ አይከሰከስም? እኛ እኮ እንደዚህ ነን። እንደዚህ አለን እኮ እናንተ ግን አለ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ ነው የተጠራነው። ለእሱ ነው፣ ለአንተ አይደለም። ወንድሜ እህቴ፣ ለአንቺ አይደለም፣ ለእኔ አይደለም የተጠራሁት፣ ለእርሱ ነው የምንኖረው። የእሱን በጎነት እንድትገልጹ እንድትናገሩ እናንተ እኮ የተመረጠ ትውልድ ናችሁ፣ የንጉሱ ካህናት ናችሁ። የንጉስ ካህን አይደለም፣ የንጉስ ካህን የህዝብ ካህን መሆኑ እንኳን ምን ያህል ትልቅ መሰላችሁ? እኔና እናንተ ግን የክርስቶስ ካህን፣ የእግዚአብሔር በቤተ መቅደሱ የምናገለግል ነገ ካህናት ነን እኮ። ዩ አንደርስታንድ? የእኛን ደረጃ እንደዛ። የእግዚአብሔር ካህን ከሆንክ ደግሞ ቅድስና ምን ያህል እንደሚጠበቅበት ተመልከት። ኢማጅን የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እኛ ማንን? የእግዚአብሔር ወገኖች ነን እኮ። ይህን ስላላወቅን እኮ እኛ በምድር አሁን አማራ፣ ኦሮሞ፣ ትግሬ እያልን የምንጫጫው። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አገኛችሁ። በማ በክርስቶስ። ስለዚህ ወዳጆች ሆይ ነፍስን ከሚወጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። መጻተኞች ናችሁ፣ ነገ ትሄዳላችሁ። ነፍስን የሚወጋ የሚያቆሽሽ ነገር አታድርጉ። እናንተ እግዚአብሔር ልጆች ናችሁ፣ እናንተ የንጉሱ ካህናት ናችሁ አለን። ልክ ከአየ አይደለም? ለእግዚአብሔር ለሰማያዊ ቤተመንግስት፣ በምድር ላይ ላለ ቤተመንግስት የሚታጭ ሰው ምን ያህል በሁሉ ነገር የተደራጀ ሰው እንደሆነ ይታወቃል። ስለዚህ ወገኖቼ የእርሱ ክብር እንድንገልጽ ክርስቶስ ተከታዮች ይሁኑ አለ። ለዛ ነው የተጠራ ነው። ሁለተኛው እኛ የተፈጠርነው ቅድም እንዳልኳችሁ ለራሳችን አይደለም። ሞኝ አትሁኑ። ይሄ ቤተ መቅደስ የክርስቶስ ነው፣ የተፈጠርከው ለክርስቶስ ነው። ስለዚህ እንደፈለገኝ ማድረግ እችላለሁ። አትችልም። ማድረግ ትችል ይሆናል፣ ነገር ግን ደሪዘ አካውንታብሊቲ። ምክንያቱም ይሄ አንተ አልሰራም። እኔ ሰራሁት። አሁን ይህን ለምለምች እኔ ሰራሁ። ውብ አድርጎ የፈጠረኝ እግዚአብሔር ለሱ ነው። ምን ይላል መሰላችሁ? ቆላሲስ ምዕራፍ 1 16 ላይ እኛ ይላል ለክርስቶስ ክብር ተፈጠርን፣ በክርስቶስ ለክርስቶስ ተፈጠርን ይላል። ለማ በክርስቶስ መፈጠሩን ብዙ ሰው አይጠራጠርም፣ ግን በክርስቶስ መፈጠሩን አይጠራጠርም። ለክርስቶስ ለሱ መርፈስ መሆኑን አይረዳም ብዙ ሰው። ለዚህ እኮ ነው እንደፈለገው ነው የሚለው ሰው። ሮሜ ምዕራፍ 14 ላይ ምን ይላል? ይህንን ብታነቡት ምዕራፍ 14 ላይ እኛ ብንኖር ለክርስቶስ ብንሞትም ለክርስቶስ፣ ስንሞት እንኳን ለሱ ክብር ነው አለ። ብንኖርም ለሱ እንኖራለን፣ ብንሞትም ለሱ እንሞታለን።
ለዚህ ተጠራን። አዎ ቅድም እንዳልኳችሁ ለዚህ ዓለም ብርሃን ጨው እንድንሆን ተጠራን። አንድ መዝሙር አብረን እንዘምርና በተለይ ክርስቶስን መከተል ዋጋው ያስከፍላል ወንድሞች። ዝም ብሎ ጽና ነገር አይደለም ደግሞ እሱን እናያለን። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። በአጠቃላይ የተማርነው ክርስቶስን ስለመከተል ነው። አዎ ክርስቶስን መከተል ማለት ሐዋርያት እንዳልኳችሁ ተከታዮች ይባሉ ነበር መጀመሪያ፣ ደቀ መዛሙርት ይባሉ ነበር። ደቀ መዝሙር ማለት ተማሪ ማለት ነው። ስለዚህ ሐዋርያት ተከታዮች ተባሉ። መሪያቸው ክርስቶስ ስለነበረ እሱን ሲከተሉ ስለነበረ የክርስቶስ ተከታይ ተባሉ። በኋላ ላይ ነው እንግዲህ በአንጾኪያ ክርስቲያኖች የተባሉት። ክርስቲያኖች የተባሉት በኋላ ላይ ነው። ስለዚህ ተከታዮች ይባሉ ነበር። አሁን እኛ ተከታዮች ነን። ተከታዮች ከሆንን በፍቅር ሕይወት ከተመላለስን ፍጹም እንደ ክርስቶስ ታዛዦች ከሆንን በቅድስና በንጽህና ሕይወት ከኖርን አርጉ ያለንን ካደረግን አታርጉ ያለንን ከተውን እውነተኛ ተከታዮች ነን። ነገር ግን ከዚህ በተቃራኒው ከሄድን በራሳችን መንገድ የምንሄድ እና የምናሳዘን ምስኪኖች ነን። ለምን? የክርስቶስ መንገድ እኔ መንገድም ሕይወትም እውነቱ እኔ ነኝ ብሏል። በዚህ መንገድ ሄደ እግዚአብሔር መንግስት ይወርሳል፣ እግዚአብሔር አብ ጋር ይሄዳል። ነገር ግን በራሱ መንገድ የሄደ ግን እግዚአብሔር መንግስት አይደርስም ብለን የተማርነው ነው። አንድ መዝሙር እንዘምርና በተለይ ክርስቶስን ለመከተል ዋጋ ያስከፍላል የሚለውን ክፍል እናያለን። እግዚአብሔር አምላክ ስለነበረን ሰዓት የተመሰገነ ይሁን።